አማረኝ። ሮተሪያን መሆን ይሁን ምን እንዳማረኝ አብረን እናያለን። አማረኝ ያለ ወትሮ ዘር ሳልቋጥር እንዲሁ ሌጣዬን ሆኜ ሰው የመሆንን አባዜ አውርጄ አውጥቼ አጥኜ ግብሩ ከምክሩ ሲጣረስ ሲጎድል ከሰውነቱ አንድ ቀን ራሱን ሳይሆን እንደነንትና የኖረ እገሌን መስሎ መሞቱ ውሃ ቅዳ ውሃ መልስ ሰው መሆን አቦ ደበረኝ። ሲያምርሽ ይቅር እንዳትሉኝ እንስሳ መሆን አማረኝ። በቃ አማረኝ እንስስነት የት ይገኛል ባካችሁ? መች ውል እንደሚለኝ ለምሳሌ ልንገራችሁ። የኑሮን መሻት ልፈጽም ተቆጥሮ በተሰጠ እድሜ ወዲያ ወዲህ የምልበት ታክሲ ጥበቃ ቆሜ መፈክር ሳያነገቡ ከቆሙ ሰልፈኞች መሃል አንድ ሱፍ ለባሽ ተነጥሎ ፊቱን ወደ ግንብ ያዞራል። ሁላችንም በመገረም ይህን መሳይ ምሁር ዜንጦ ምን የሚነበብ ያ ይሆን? የወጣው ሰልፉን አቋርጦ ክፍት የስራ ቦታ ይሆን? የነጻ ትምህርት ድል? የእንግሊዝ ፕሪሚየር ሊግ? የኮንዶሚኒየም ድልድል? እያለ ሁሉም በሆዶ ዝም ብሎ አግቶም ትሞ ይታደም ጀመር አዳሜ ከረጅም የታክሲ ሰልፍ ቆሞ። ሱፍ ለባሹ ከመቅጽበት የሱሪውን አዝራር ፈቶ እናንተ የምታዩ እኔ ማላያችሁ እያለ ጨረሰ ውሃ ሽንቱን ሸንቶ። እንዲህ የሰው ልጅ ነውሩን መሸፈር አቅቶት ሲገኝ እስኪ አሁን ምን ክፋት አለው እኔ ድመት መሆን ቢያምረኝ? ሰው በሚለው የወል ስሙ ከዚህ ፍጡር ከመደመር በቃ አማረኝ ውሮ ሆኜ ነውሬን ቆርፍሬ መቅበር። ጉድ ብለን ደግሞ ሳንጨርስ የቆየው ታክሲያችን መጣ። የሚያምር አቋቋማችን በድንገት ደርሶ ቀጣጣ። አቅመ ደካማው ሲማረር ጉልበተኛው ተጫነ። መገፋፋት ነገሰና ተራ ማክበር ተራ ሆነ። ብዙ ተገፋሁኝና እኔም ገፍቼ ስሳፈር ጉንዳን መሆን አማረኝ ሰልፍ አክብሮ መከበር። አማረኝ ጉንዳን መሆን ውይ ሲያስቀና ሁሉም እኩል ለፍቶ አዳሪ ኪስ ጡንቻ ሳያፋልሰው ሁሉ ወረፋ አክባሪ። በክፉ ቀን አብሮ ዘማች በደጉ ቀን አብሮ ነዋሪ። በቃ አማረኝ ጉንዳን መሆን ያለ ዘብ ፍትህ አስፋሪ። ይህን አምሮት ሳሰላስል ከመውረጃዬ ደረስኩኝ አራስ ጓዴን መጠየቂያ ገጸ በረከት ሸከፍኩኝ። ቤቷ ስገባ ባልየው ቁጭ ብሎ ከሶፋ ቃና እያየ ይዝናናል ይስቃል ልቡ እስኪጠፋ። ሞቅ አርጌ ሰላም ብዬው ወደ ጓዳ ስገባ የአንድ ወር አራስ ጓደኛዬ ልጇን አዝላ ከጀርባ ለባሏ መክሰስ ልትሰራ ድስት ጥዳ ታቁላላለች። ልጁን ለማይወድ አባት ለምን ትመግባለች? ፒንግዊን መሆን አማረኝ ውይ ሰው መሆን ሲያስጠላ። ወንድ ፒንግዊን ተሳክቶለት ፍሬ ልትሰጥ ሴቲቱ እንቁላል በጣለች ጊዜ እስኪፈለፈል ጫጩቱ እንቁላሉን ይጠብቃል ከሴቷ ጋር ተራ ገብቶ እንጂ እንደ ሰው ተኮፍሶ ስራሽ አውጣሽ አይል ከቶ። ሆቴል ገብቶ ሳይሰለጥን ለወርክሾፕ ሳንጋብዘው ለዘመቻ ቲሸርት ሳይለብስ አበል ሳንከፍለው የአባትነት ድርሻውን ፔንግዊን በአግባብ ከተወጣ እንስስነት በስንት ጣዕሙ ሰው መሆን ትርጉም አጣ። ሰው መሆን ክቡር መሆኑ በቃ እንግዲህ ድሮ ቀረ። የአምሳ ዓመቱ ጎልማሳ የዓመት ሕፃን ከደፈረ ሰርቶ አደሩ ደይቶ ሰርቆ አደሩ ከከበረ የፈረቃ ትምህርት ሲቀር በፈረቃ ከተቃመ ልጅ ከአባቱ ቤት ዘርፎ ጥሪት ካጠራቀመ ይህን ሁሉ ስመለከት ሰው መሆን እጅግ ደበረኝ። እያሰቡ ከማሳበብ ሳያስቡ ለመሰብሰብ እንስሳ መሆን አማረኝ። አመሰግናለሁ።